ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ሁለት አይነት ለአራስ የሚሆን የገንፎ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ገንፎን ለመስራት የተጠቀምኩት 2 ኩባያ የገንፎ ዱቄት፣ 2 የሾርባ ማንኪያ ቅቤ፣ 1 የሻይ ማንኪያ በርበሬ፣ 2 የሾርባ ማንኪያ ተልባና 1 የሻይ ማንኪያ ማር ናቸው። 2 ኩባያውን የገንፎ ዱቄት ነፍቻ አዘጋጃለሁ። በብርጭቆ ውስጥ ሊፈላ የደረሰው ሃልኝ ውሃው ላይ ተልባውንና ማሩን አስቀባና በጥብጫ አዘጋጃቸዋለሁ። ተልባው ውሃው ትኩስ እያለ የቀጠነ ሊመስለን ይችላል፣ ግን እየቀዘቀዘ ሲሄድ ውሃው ተልባው ውፍር ስለሚል ቀጠን አድርገን ነው መበጥበጥ ያለብን። ለገንፎ ያዘጋጀሁት ውሃ ላይ ጨውና ዘይት አስቀባለሁ። ውሃው እንደዚህ መፍላት ሲጀምር የተወሰነ ውሃ ከላዩ ላይ እንቀንሳለን። ከዛ ዱቄቱን እናስገባና እናገነፋዋለን። ከቀነስኩት ውሃ እያደረኩ እያገነፋው አበስለዋለሁ። በስል ብሎና ወፍር ስኬል ድረስ እያገነፋው አበስለዋለሁ። ገንፎ ሲበስል ይሄን ይመስላል። ወፈር እንደማለት ነገር ብሏል። አውጣና በሳህን ላይ አድርጓለሁ። ሳህኖቹን በኦሊቭ ኦይል ዙሪያውን ቀብቻቸዋለሁ። ገንፎን አድርግና አስተካክላቸዋለሁ። የመጀመሪያው ገንፎ ላይ በጥብጫ አዘጋጀሁትን ተልባ አደርጋለሁ። ቅቤውንና በርበሬውን አድርጌ እያዋሃድኩና ቅቤውን በገንፎ ሙቀት እያቀለጥኩኝ አዋሃዳቸዋለሁ።
ይሄን ይመስላል ለአራስም ይሁን የገንፎ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን